ሰላም የለኝም ምንም የለኝም በቤት ውስጥ እሱን በማሳደግ ቁጭ አልኩኝ ጌታው የምሰዋለ የምስካና መስዋዕት ስጠኝ አልኩትኝ ምንም የለኝም ነበርና እግዚአብሔር እኔ በማላስበው መንገድ ዞሮ ለኔ የሚያስፈልገኝ ነገር አደረገ እግዚአብሔርን የምንመዘነው በሚሰጠን ነገር አይደለም በሚሰጠን ቁሳቁስ አይደለም እግዚአብሔር የሚመዘነው እግዚአብሔር የሚመዘነው በእግዚአብሔርነቱ ብቻ ነው ዓለም ማለት ሱስ ይሄ ማጨስ ምናምን አይደለም ዓለም በራሷ ሱስ ናት ከኔ ምስክርነት እግዚአብሔር ምን እንደሚያስተምራችሁ ባላቅም ግን ፊታችሁን ወደ ዓለም እንዳታዞሩ ወጣቶች ስሜ ህይወት ይባላል የመጣሁት ከዚሁ ከአዲስ አበባ ነው እና እንዳያችሁት ያንድ ልጅ እናት ነኝ አሴር ይባላል እና ጌታ በህይወቴ ያደረገልኝ ነገር በጣም ብዙ ነው በቅርብ ነው ወደ ጌታ ቤት የመጣሁት ዓለም ላይ ነበርኩኝ በፊት በጣም በሚያስጠላ ህይወት ውስጥ ነበርኩኝ እና በመሃል ዓለም ላይ ያለሁኝ አሴርን አረገዝኩኝ ከዛ በጣም ብዙ ኔጌቲቭ ነገሮች መጡ ከብዙ ሰው ከቤተሰብም ከጓደኛም አንቺ እኮ ገና ልጅ ነሽ ገና ደግሞ እሱን ወለሽ ምን ልታረጊ ነው ምናምን እና ወደማይሆን መንገድ ይመሩኝ ጀመረ በምን ሁኔታ እንደሆነ በማላቀበት ሁኔታ ልቤን ተቀይሮ አገኘሁት አላቅም በምን አይነት ሁኔታ እንደሆነ ከዛ የኔ ልብ ደነደነ እምቢ አልኩኝ አይሆንም የሚመጣውን ፈተና እጋፈጠዋለሁ አልኩኝ እግዚአብሔር ረዳኝ ለሱ የሚያስፈልጉትን ነገሮች በሙሉ እግዚአብሔር ሸፈነ ምንም ነገር ሳያስቀር አደረገ እግዚአብሔር ከዛ እኔ እሱን ወልጄ የእግዚአብሔርን ቃል ማንበብ ጀመርኩኝ ከዛ በፊት ምንም አይነት እንደዚህ አይነት ህይወት አልነበረኝም እግዚአብሔርን ቃል ወደ ማንበብ ሲሄድ እግዚአብሔር የቃሉን እውነት እያበራልኝ መጣ ያንዳንዱን ነገር ራሱ እግዚአብሔር አስረዳኝ ነገረኝ ያለምንም ማለት ማንም ቁጭ አርጎ አልሰበከኝም እግዚአብሔር እንዲህ ነው ምናምን ግን በዛ ውስጥ እግዚአብሔር ራሱ ገለጠልኝ መሆን ያለበት ነገር ሁሉ ሆነ ከዛች ከምታስጠላ ዓለም እግዚአብሔር አወጣኝ ከዛ ሰራም የለኝም ምንም የለኝም ቤት ውስጥ እሱን በማሳደግ ቁጭ አልኩኝ ከዛ የሆነ ጊዜ ላይ ከጓደኛዬ ጋር ስናወራ እዚህ ቸርች ተመጣለችና ጌታን ስለመቀበል ያወራን ባወራንበት ቀን በሚቀጥለው ቀን መጣችና ጌታን ተቀበለች ከዛ ደውላ ህይወት የተፈጠረውን ነገር አታምኝም ጌታን ተቀበልኩ አለች ከዛ የሚቀጥለው አርብ አልደርስልሽ አለኝ በጣም ቀኑ ረዘመብኝ አንድ ሳምንት በጣም ብዙ አመት ሆነብኝ በጣም ጌታን የመቀበል ነገር ውስጤ ላይ እንትናለና ደረሰና መጣሁኝ ጌታን ተቀበልኩ እዚሁ ተመረ እዚሁ ተጠመቅኩኝ እዚሁ ቸርች እና አሁን ልጅ የሚሰጥበት ጊዜ ላይ ልጅን አስመዝግቤ ነበርና ቀኑ ዛሬ መሆኑን ሳቅ ጌታው የምሰዋለ የምስጋና መስዋዕት ስጠኝ አልኩት ምንም የለኝም ነበርና አለ የሆነ ወንድም ያለ አንድና አስቀምጭልኝ ብሎ የሚሰጠኝ ብር ነበር እና እኔም አውቀው የሱ ብር እንደሆነ ነው አስቀምጫለኝ እንዳላጠፈው ይያልኩኝ ወደ ሌላ ቦታ ነበር ማደርገው የሰው ብር እንዳለ ካያልኩኝ ከዛ ይንን ካልኩ በኋላ ደወልኩለትና እንዳጋጣሚ የሆነ ነገር ልጠይቀው ከመቼ ጀምሮ ነው ማስቀመጥ የጀመርከው ይንን ብር ስለው ማስቀመጠው ብር እኮ የኔ አይደለም ያንቺ ነው አለኝ እግዚአብሔር እንድሰጠው አይደለም ይሰጠኝ ስለሚያስፈልገኝ ግን ሰጠኝ እግዚአብሔር ያስደሰተኝ ገንዘቡን ማግኘት አይደለም
እግዚአብሔር በምን መንገድ ያሰበኝ እንደሆነ ማለት ያ ልጅ እኔ ለመርዳት ያን ያልተውውቅ የለንም ግን እግዚአብሔር እኔ በማላስቦ መንገድ ዞሮ ለኔ የሚያስፈልገኝ ነገር አደረገ እግዚአብሔርን ምን መዘነው በሚሰጠን ነገር አይደለም በሚሰጠን ቁሳቁስ አይደለም እግዚአብሔር የሚመዘነው እግዚአብሔር የሚመዘነው በእግዚአብሔርነቱ ብቻ ነው አንድ ጊዜ ኢየሱስ ሲናገር ምን አለ መንግስቱን እና ጽድቁን እሹ ሌላ ይጨመርላችኋል አለ እግዚአብሔር ኢየሱስ ሲናገርና እኛ ወደሱ በቀረብን ቁጥር እሱ ወደኛ ይቀርባል ሊያቀፈን እጁን ይዘረጋል እግዚአብሔር ምድር ላይ የሚያስፈልገን ሙሉ ማለት ልብስ ጫማ አይደለም የኛ ፖይንት እግዚአብሔርን የምንመዝነው በቤት በመኪና አይደለም ልጆቹ ስለሆነም ብቻ እግዚአብሔር ያረጋግልናል እኛን አይደለም የሰማይ ወፎችን የሚመግብ አምላክ ነው እኛን ተውባም ሳሉን የፈጠረን አይደል የሰማይ ወፎችን ይመግባልና እግዚአብሔር መልካም የሆነ አምላክ ነው እና መጨረሻ ላይ መናገር የምፈልገው ነገር ወጣቶች በተለይ በጌታ ቤት ያደጋችሁ ወጣቶች በእውነት ነው ምላችሁ ዓለም በጣም ታስጠላለች አትጓጉላት ምንም የሚያጓጓ ነገር የላትም ምንም ማለት እንኳን ከእግዚአብሔር ከራሳችሁ ነው የምትጣፋፋችሁ ከራሳ የሆነ ሰዓት ላይ ስትቆሙ ራሳችሁን ራስዎ አታገኙትም እና ሰው እንዲጓደኛ እንዲያደርግ ምናም ሲላችሁ ከዛ ይበለጥ እዚህ ያለ ምንም አይጎልባችሁ ምንም የምታጡት ነገር ስለሌለ ወጣትነታችሁ ለዓለም እንዳሰጧት ዓለም ማለት ሱስ ይሄ ማጨስ ምናምን አይደለም ዓለም በራሷ ሱስ ናት በጣም የምታስጠላ ሱስ ማለት ነው እግዚአብሔር ከዛ ተናጥቆ ሲያወጣችሁ ደግሞ ስጡት ጉልበታችሁን በቃ ወጣትነታችሁን አሳልፋችሁ ስጡት እግዚአብሔር ሁሉን ነገር ያደርጋል እግዚአብሔር የሌለበት ህይወት ማለት ነው ውቅያኖስ ላይ ሆናችሁ ውሃ እንደመጠማት ነው ቢጣማችሁ ጨልፋችሁ አትጠጡትም ውቅያኖሱን ግን በቃ ይጣማችኋል ዝም ዓለም ላይ ስትሆኑ እንደዛ ነው የምትሆኑት በጣም ያስጠላል እና ባካችሁ እንደኔ ከኔ ምን እንደምትማሩ ባላቅም ከኔ ምስክርነት እግዚአብሔር ምን እንደሚያስተምራችሁ ባላቅም ግንፊታችሁን ወደ ዓለም እንዳታዞሩ ወጣቶች ይህንን ነው ማለት የምፈልገው አመሰግናለሁ